ለመኖር መታገል ከልጅነት ይጀምራል። ያኔ ልጅ እያለን ምንም በማናቀው ምንም ባላየነው ምንም በማንናገረው ምንም ውስጥ በማንገባ በዛ በልጅነታችን ዛሬን እናስብ ነበር። ዛሬን አርቀን እንመለከት ነበር። አባዬ ነገ እንደዚህ ቢሆን እማዬ ነገ እንደዚህ ቢሆን እንል ነበር። ዛሬ ቦታው ላይ ቆመን ዛሬ ቦታው ላይ ደርሰን ስንመለከተው ለካስ ልጅነት ነው እንጂ ህይወት ቀላል አልነበረችም። ለካስ ልጅነት ነው እንጂ እዛ ቦታ ሆኜ እንደዚህ አርጌ ወደዚህ ገብቼ ወደዛ ወጥቼ የሚያስብለን ነገሩ ቀላል ሆኖ አልነበረም። ልጅነት በስንት ጣዕሙ የሚያስብሉን ብዙ ነገሮች አሉ፣ ብዙ ታሪኮች አሉ። ግን ደግሞ ማደግ ያለነውና አድገን ዛሬ ላይ እዚህ ቦታ ቆመናል። ምን አስባለሁ ባናድግና እዛው ልጅ ሆነን የምንቀር ቢሆን ኖሮ ብዙ ነገሮች ባልተበላሹ ነበር፣ ብዙ ነገሮች ባላጣናቸው ነበር፣ ብዙ ነገሮች እዛው ባሉበት ሁሌም በሳቅ ይቆዩ ነበር። ግን ህይወት እንደዚህ ናትና ማደግ አለ። አደግን፣ ሁሉም ነገር ተረሳ። ሁሉም ነገር አሁን ይባስ ብሎ የሚያስጨንቀን መኖራችን ነው። የሚያስጨንቀን ነገን ማየታችን ነው። የሚያስጨንቀን ስኬታችን ነው። የሁሉ ነገር ሲሆን ልጅነት ግን አይረሳም። ልጅነት ግን አይረሳም።